سلام دينا استلن ود بيت سو تشاتشن اندي تالاچو حمر ميديان يتكتاتلاچو نو يا حمر ييتا ساعتاچن لاي نگنيادلن اندمتاقوت با حمر ييتاچن لاي يتلايو فيديوچن ماحبر ميديان سيزوا غورا گنيناچون فيديوچ ود انانت نادرسالن كذا با فيديوچ لي دگمو لينسو ميگباچون گوداوچم اندي هود انانت اندم نادرس يتاوقال زاريم اندتلمدو يتلايو فيديوچن سبسبي امتچيلاچوالو زاري اند 3 ميونو فيديوچن يجيلاچوالو سمونو اندمتاقوت بملاو ايتيوبيا يطمقت بال ታላቅ ድምቀት ተከብሮ አልፏል ይሄንን በዓል አስተካኮ ሚነሱ አንዳንድ ሃይማኖታዊ ጉዳዮች አሉ በቲክቶክ በተለያየ ማህበራዊ ሚዲያዎች በኩል እነዚህ ቪዲዮዎች ጥቂት ሊባልባቸው የሚገቡ እና ሊበረታቱም ደግሞ የሚገቡ አሉ ሊተቹን የሚገቡ እንዳላቸው ሁሉ ሊበረታቱም ደግሞ የሚገቡ አሉ እነሱን ይዤ ወደ እናንተ መጥቻለሁ በቪዲዮዎቹ ላይም ደግሞ ሊነሱ የሚገባቸው ጉዳዮች እንዲሁ ያነሳሳን ቆይታ እናደርጋለን ቪዲዮዎቹን አዘጋጅቼ ማቀርብላችሁ አማደገፋ ነኝ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ኩንት ቆዩ ዘንድ ባክሮት ጋብዣችኋለሁ ወደ መጀመሪያው ቪዲዮ ከማለፌ በፊት ቪዲዮ ምን ላይ ተኮረ ነው የሚለውን ጥቂት ነገር ልንገራችሁ ትዝታው ሳሙኤል የሚባል ሰው ከዚህ በፊት እንደጋግመን ሰሞኑን አነሳዋለን ከዚህ በፊት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ አገልጋይ ዘማሪ እንደነበረ እናቃለን ከዛ በሆነ ጊዜ ደግሞ አይ እምነቴን መቀየር አለብኝ ብሎ ወደ ፕሮቴስታንት ዓለም እንደገባ እናቃለን ግን አሁንም ድረስ ባለበት እምነት ውስጥ ያለውን ጉዳይ ማስተማርተቶ እስካሁንም ድረስ ትችቶችን ስድቦችን ዘለፋዎችን የሚያደርሰው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ ነው ይሄ ነገር የቆረቆራቸው የፕሮቴስታንት መምህራን የተለያዩ አገልጋዮች እንደዚህ ወጥቶ መናገር ጀምሯል ከነዛ መካከል አንዷን አገልጋይ ነው ዛሬ በመጀመሪያ ቪዲዮነት ያለችውን ነገር ላሰማችሁና በዛሬ ደግሞ ሊነሱም ይገባቸውን ጉዳዮች ለማንሳት ይወደድኩት በቀጥታ ወደ ቪዲዮ እናልፋለን የትኛው የምን ተቋም ያላችሁ ሰዎች አድርሱልኝ ትዝታው ሳሙኤል ምናልባት አዘልፍ ልዘልፍ አይደለም የመጣሁት ነገር ግን ምናልባት ምንማማርበት ከሆነ ትንሽ ሜሴጅ ለአንተ ይዤ የመጣሁት እና በደንብ እንድታዳምጠኝ ይፈልጋለሁ ማንም ሰው ሲናገር ወይም ደግሞ ሲዳኝ ወይም ሲደኛኝ እንደ እግዚአብሔር ቃል ይሁን ብዬ እመርጣለሁ ምክንያቱም የእግዚአብሔር ቃል ምን ጊዜ እውነት ነው ለሁሉም ተቋም ነው ለሁሉም ተቋም የእምነት ተቋም የእግዚአብሔር ቃል እውነት ነው ምን ጊዜ ግን ያንተ ትንሽ ለየት ያለብኝ ምንድን ነው መሰለክ የሆነች እልምት ያለችብክ ከሆነ ሰው ጋር የሆነ ንዴት ላይነክ የሆነ ከሆነ ሰው ጋር የሆነ ያልተግባባበት ነገር አለ ይሁን ለአንድ ነገር ልንገርክ የራሷ ረባት የሰው ታማ ስላለች አለ ያገሬ ሰው እኔ ምልክ ቪዲዮውን እያየሁት ነበረ እዚህ አሁን ሶሻል ሚዲያ ላይ ያለው ቪዲዮ ያየሁት ነበርና ታቦታቸው እንዴት ተቀምጦ ምናምን እያልክ ነበረ ስትል የነበረው እና ማንም በተረዳበት በዚያው መጠን ይመላለስ ነው የሚለው እኔ ምልክ ታቦታቸው እንደዚህ ጭሆነ ደብተርም ተሸከሙ ድንጋይም ተሸከሙ That's not your business. ይሄ አንተ ቢዝነስ አይደለም ወንጌል ደግሞ በፍቅር ነው የሚሰጠው ወንጌልን ሂዱና ወንጌልን ለዓለም ሁሉ ስበኩ ሲባል እየተደባደብክ አይደለም እየተሳደብክ እያመናጨክ አይደለም ወንጌል የሚሰራው በፍቅር ነው ወንጌል በፍቅር ስለተነገረ ዛሬም በቤቱ ጸንተናለን let me tell you one thing የኦርቶዶክስ እምነት ተቋም እንዲሁ ዝም ብለህ ሜዳ የምትሰድበው የምትዘልፈው የምትናገረው አይደለም እንግዲህ እንደተከታተላችሁት ነው እቺ በፕሮቴስታንት እምነት ውስጥ ያለች አገልጋይ ነች ስለዚህ ለትዝታው ሳሙኤል የመለሰችለት መልስ ነው ትዝታው ሳሙኤል ሰሞኑን ከበዓሉ ጋር ተያይዞ ያነሳው አንድ ነገር ነበር እንደሚታወቀው የጥምቀት በዓል ሲከበር በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነትና ስርዓት መሰረት ታቦታት ከመንበረ ክብራቸው ተነስተው ጥምቀተ ባህር ተብሎ ለሚጠራ ቦታ ታቦታት የሚያድሩበት ጊዜያዊ ቦታ ድንኳን ተደቁኖ ወደዛ ይሄዳሉ ስለዚህ የታቦታት ክብር በስፋት የሚገለጥበት በዓል ነው የሚከበረው በጥምቀት ኢየሱስ ክርስቶስ ወደ ዮርዳኖስ መሄዱን ምሳሌ በማድረግ
ታቦታቱ ከቤተ ክርስቲያን ተነስተው ለጥምቀተ ባህር ይሄዳሉ የሚል አስተምሮ አለ። ስለዚህ ታቦታት ላይ ጥያቄ የሚያነሱ ሰዎች ይህንን ጊዜ በስፋት ሲጠቀሙበት ከዚህ በፊትም እናስታውሳለን። ብዙ ጊዜ የሚደረግ ነገር ነው። ጥያቄ መነሳቱ አግባብ ሊሆን ይችላል፣ ሰው ያልገባውን ነገር መጠየቅ መብቱ ስለሆነ። ስለዚህ ጥያቄ መነሳቱ ይጠበቃል፣ ተፈጥሯዊ ነው። ግን በማንቋሸሽ በማላገጥ የነበሩበትን ነገር በማንጓጠጥ መልክ ሲሆን ደግሞ ትንሽ ኦፌንድ ያደርጋል አይደለ? እዛ እምነት ውስጥ ያሉ ሰዎችም እንደው እልህ ቢጤ እንዲጋቡ እና የማይገባ ነገር እንዲናገሩ የሆነ ፕሮቮክ የሚያደርጋቸው ነገር ይሆናል። ስለዚህ ሊሆን ይገባ የነበረው በስርዓቱ ሲሆን ነው። አሁን እቺ እንግዲህ የሰማችኋት ልጅ የፕሮቴስታንት እምነት ውስጥ ያለች አገልጋይ ነች እና ፕሮቴስታንት ውስጥ ነው ያለሁት የሚለውን ትዝታው ሳሙኤልን ጭምር ነው እንግዲህ በዚህ መልኩ የገሰጸችው። ስትናገር እንደሰማናት ወንጌል በፍቅር ነው መሰበክ ያለበት፣ በማጥላላት በጥላቻ የሆነ ቂም በቀል በመያዝ አይደለም፣ በፍቅር ነው መሰበክ ያለበት የምትለው። ሁልጊዜ በሃይማኖቶች ላይ የሐመር እይታ ፕሮግራም ስንሰራ በፍቅር ቢሆን ሌሎችን በማንቋሸሽ ባይሆን የምንለው በቃ አሁን በጥሩ ቋንቋ የገለጸችልን ልጅ ይችናት ማለት ነው። እንደዚህ አይነት በሆነ መልኩ ነው መሆን ያለበት፣ ካልሆነ ምን አይነት ችግር ይፈጥራል? አሁን ትዝታው ሳሙኤል ቪዲዮን እዚህ አምጥቶ የእሱ የሰራውን ቪዲዮ እዚህ አምጥቶ መነጋገሩ ትንሽ ጉንጭ አልፋ ስለሚሆን ነው ጉዳዩ እንጂ ወደ በኋላ እንደውም አንድ ማሳያችሁ ቪዲዮ አለ የእሱ የትዝታው ሳሙኤልን እንደዚህ መደፋፈር አይቶ ሌላ የማይገባ ነገር ያደረገ ልጅ አለ፣ የእሱን ቪዲዮ አሳያችኋለሁ። ግን የሆነ ነገር ይዞ ጨርቅ አልብሶ ምናምን በቃ ታቦታቸው እኮ ይሄ ነው የሚል ለማዋረድ የተጠቀማቸው ነገሮች አሉ ምናምን። ከዚህ በፊት ማን እንደሆነ አላቅም፣ አንድ ትዝታው ሳሙኤል ላይ ለሚያደርጋቸው ነገሮች ምላሽ የሚሰጡ መምህር ይሁኑ ወይ እንዲተራሶ ይሁን አላቅም፣ ግን አንድ የተናገሩት ነገር እንዳለ አስታውሳለሁ። አንድ ሰው ከፍቅረኛው ጋር ይጣላና ከፍቅረኛው ጋር ከተጣላ በኋላ ሁልጊዜ ያስባታል፣ ማለት ፍቅሩ አልወጣለትም፣ ይወዳታል ምናምን፣ ግን በቃ መርሳት አልቻለም። መርሳት ስላልቻለ በየሄደበት ሁሉ ስሟን ያነሳል፣ ያብጠለጥላል ምናምን። ይሄ የሚያሳየው እዛ የሆነ ነገር እንደተወ መርሳት እንዳልቻለ ነው የሚል የሆነ ማነጻጸሪያ ሲያቀርቡ ነበረ። ከትዝታው ሳሙኤል የምንረዳው ይሄ ነው። ትቶ ከወጣ ትቶ ነው የወጣው፣ መተው ነው ያለበት። አሁን እኮ ትዝታው ሳሙኤልን በታቦት እመን ብሎ ያስገደደው ሰው የለም፣ ለታቦት ስገድ ብሎ ያስገደደው ሰው የለም። በነገራችን ላይ ለታቦት ስገዱ አትስገዱ የሚል ደርዙን የጠበቀ ክርክር በተለያዩ ፕላትፎርሞች አይተናል። ይስ መሰገድ አለበት ወይስ መሰገድ የለበትም የሚል የጨዋ ውይይት። ከእንደዛ አይነት ውይይት ሰው ቁም ነገር ያገኛል፣ ትምህርት ይወስዳል። ለምሳሌ ሰሞኑን ቢኒያም ሽታዬ ሶፊያ ሽባባውን በቲክቶክ ጋብዞ እንዴት ያለ ግሩም ውይይት አድርገው ነበረ። ከዚህ በፊት ቲክቶክ ላይ ያልታየ አይነት ውይይት። ቲክቶክ ላይ እንደምታውቁት ውይይቶች ሲደረጉ ከውይይትነት ወደ ጭቅጭቅነት ይሸጋገራሉ። ውይይት ሲሆን መደማመጥ አለው፣ መከባበር አለው፣ መማማር አለው፣ እውቀት ሼር መደራረግ አለው። ጭቅጭቅ ሲሆን ግን ስሜታዊነት ያዘነብልበታል፣ መሰዳደብ፣ መዘላለፍ፣ ኃይለ ቃሎች ይበዙበታል ምናምን። ከዛ በተቃራኒ መልኩ ግን ሰሞኑን ቢኒያም ሽታዬ የነበረ ሆስት የነበረው በቲክቶክ ፕላትፎርም ላይ እንደምታውቁት ቢኒያም ሽታዬ ከፕሮቴስታንት ወደ ኦርቶዶክስ ተዘዋወር ያለው ብሎ ያለ ሰው ነው። የራሴ ጥርጣሬዎች አሉኝ እኔ በዛ ዙሪያ። ከዚህ በፊት በነበረ የሐመር እይታ ፕሮግራም ሼር አድርጌያችኋለሁ ለምን እንደሆነ። እንደዛ እንዳለ ግን ሆኖ እሱ እያለ ሆኖ ማናት ሶፊያ ሽባባው እንግዲህ የፕሮቴስታንት ዘማሪ እንደሆነች እናውቃለን። እሷን ጋብዞ እንዴት አይነት ግሩም ውይይት! ስለ ደቂቀ እስጢፋኖስ፣ ስለ ማተብ፣ ኦርቶዶክሶች አንገታቸው ላይ ስለሚያስሩት ማተብ ከየት እንደመጣ ለምን እንደሚታሰር የተለያዩ ጉዳዮች ላይ በጣም እውቀት የሚያስጨብጥ ስክን ያለ የተረጋጋ ውይይት አድርገው አይተናል። ሊበረታታ የሚገባው ነው እሱ። አሁን ብዙ ሰው እኔ እንደተማረበት እርግጠኛ ነኝ። ከሁለቱም ወገኑ አሀ እንደዚህ ነው እንደሚያምኑት ልክ ነበርኩኝ ለካን ኦርቶዶክሶች ልክ አይደሉም የሚል እውቀት የሚወስድ ይኖራል። አሀ እንደዚህ ነው እንደ ኦርቶዶክሶች የሚያምኑት ብሎ ወደ እነሱም ደግሞ የሚጠጋጋ ሊኖር ይችላል። ከማናት ሶፊያ ሽባባውም ከተናገረችው ነገር አይ እሷማ ልክ አይደለችም ድሮውንም የሚል ይኖራል፣ ወይ ደግሞ ልክ ነች ብሎ የሚከተላትም ይኖራል። ይህንን አቋም እንዲወስድ የሚያስችል የተረጋጋ በጣም ስክነት የተሞላበት ደረጃውን የጠበቀ ማለት በሚቻል ሁኔታ ቆንጆ ውይይት አድርጓል። ያንን ውይይት ነው የምንጠብቀው አሁን ከነ ትዝታው ሳሙኤል አይነት ሰዎች። ትዝታው ሳሙኤል በሉት፣ እዚህ ፎቶ ላይ አሁን ከጎኑ የምታዩት ኤርሚያስ የሚባለውም ሰውም በሉት
ተጀምሮ እስኪያልቅ ድረስ ስድብ ነው ጉዳያቸው ተጀምሮ እስኪያልቅ ድረስ ትችት ነው ተጀምሮ እስኪያልቅ ድረስ ማላገጥ ማንጓጠጥ ነው ጉዳያቸው ይሄ በመሆኑ የሚሰበክ ወንጌል አለ ወይ የመጀመረው ጥያቄ እሱ ነው የሚሆነው ይሄ በመሆኑ ሰው ያራቀን አይደለም ወይ አሁን እኔ ትዝታው ሳሙኤል እውነት ሊኖረው ይችላል ብዬ እንደሰማው መጀመሪያ አንደበቱ መታረም መቻል አለበት በሚገባ ቋንቋ ሲናገር ቁጭ ብሎ ሰው ይሰማል አለዛ ክብሩን የሚጠብቅ ብዙ ሰው አለ የሱን ስድብ ቁጭ ብሎ መስማት የማይፈልግ በርግጥም እኔ ጋ እውነት አለ ኦርቶዶክሶች እኔን ስሙኝ ወደ ፕሮቴስታንት እምነት መምጣት አለባችሁ የሚል እውነት አለኝ ካለ እውነቱን በሚገባ ቋንቋ መግለጽ ነው ያለበት ስለታቦትም ይሁን ስለምልጃም ይሁን ስለማንኛውም ነገር ማለት ነው አለዛ ሁሌ የተነሱ መሳደብ ሁሌ የተነሱ ማንጓጠጥ ሁሌ የተነሱ መዝለፍ ብቻ ከሆነ ግን ይሄ ሰውዬ ከስድብ ውጪ ምን ያቃል የሚል ተራ ንግግር የሚናገሩት ሰዎችንም ይበረክቱት ይሄው አይነት እንቅስቃሴ ኦርቶዶክሶች ውስጥ ሆኖ የሚያደርጉ አሉ ለምሳሌ ዘመድኩን በቀለ ይባላል ሰው አሁን መጥቀስ ይቻላል ዘመድኩን በቀለ በስማን ብሎ ጀምሮ ተራግሞ የሚጨርሰው ነው ሁላችንም እንደምናውቀው ዘመድኩን በቀለ እውነት የለውም ወይ ሊኖረው ይችላል ዘመድኩን በቀለ ያለ መረጃ ሊያወራል መረጃ ይዞ ሊያወራ ይችላል ግን የሚናገርበት ወይ ብዙ ሰው ኦፌንድ ያደርጋል ብዙ ሰው በቃ ልቡ ረፍ ብሎ እንዲሰማ የሚያደርግ ነገር የለውም ስለዚህ የፈለገ እውነት ቢኖር ከአቀራረብ ችግር ግን ብዙ ሰው እንዲቃወሙ ሊያደርገው የሚችል ነገር ነው የሚናገረው the same thing ትዝታውም ጋር ያለው እንደዛ ነው እውነት ሊኖረው ይችላል የሚያምንባቸው ብዙ በጣም መልካም ነገሮች ሊኖሩ ይችላሉ ግን የሚናገርበት መንገድ እንደምታውቁት ነው ከስድብ ከዘለፋ ከምን ይሄ ከምን ጋር ይገናኛል መሰላችሁ አሁን የትዝታው ሳሙኤል ጉዳይ ከኢትዮጵያ ውስጥ ካሉ የፖለቲካ ፓርቲዎች ጋር ነው የሚመሳሰልብኛል ኢትዮጵያ ውስጥ ያሉ የፖለቲካ ፓርቲዎች ብዙዎቻችን እንደምንረዳው ከመቃወም ውጪ አጀንዳ የሌላቸው ይበዛሉ ትልቁ አጀንዳቸው በቃ መቃወም ነው አሁን የሆነ እንደው ድንገት የኢትዮጵያ ውስጥ ያለው መንግስት ፌል ቢያደርግና አሁን ዶክተር አብይ የሚመሩት ፓርቲ ብልጽግና ፌል አድርጎ የመንግስት አመራር የአገሪቱን የማስተዳደር እድል ተቃዋሚ ፓርቲዎች እጅ ላይ ቢወድቅ እኔ ያስተዳድሩታል የሚል ግምት የለኝም ምክንያቱም እድሜ ዘመናቸውን ይፈጁት በመቃወም ነው የረባ ርዕዮተ ዓለም እንኳን የላቸውም ርዕዮተ ዓለማቸውን ቁጭ ብላችሁ ብትጠይቋቸው ገና ርዕዮተ ዓለም ስለመቅረጽ የሚያወሯቸው ፓርቲዎች ይበዛሉ ምናልባት በጣት የሚቆጠሩ ፓርቲዎች ሊኖሩ ይችላሉ እነሱም በዛ ደረጃ ሀገር ለመምራት የሚያስችል አቅም አላቸው ወይ ጥያቄ ያለኝ እኔ ጥርጣሬ ያለኝ ስለዚህ ሁሉ ጊዜ የዋና አጀንዳቸው ምንድነው መቃወም የሆነ አካልን የሆነ ነገር ላይ ማስነሳት እንደምታውቁት ኢትዮጵያ ውስጥ በብሔር የተቋቋሙ ፓርቲዎች ይበዛሉ በብሔር የተቋቋመ ፓርቲ ደግሞ ሐሳብ የለው ማንነቱን ሪኮግናይዝ እንዲደረግለት ይፈልጋል ከዛ ውጪ ግን የኔ የምላቸውን የሱ ማንነት ውስጥ የተሰባሰቡትን ሰዎች የዛኛው ማንነት ላይ በማነሳሳት ተጨቁነሃል እኮ ተበድለሃል እኮ ታሪክህ እንዲህ ነው አንተ በኢትዮጵያ ቁጥር በጣም ብልጫ ያለህ ብሔር ነህ እንደዚህ የሚሉ ማነሳሻ ቃላቶችን እየተጠቀመ አንዱን ሌላው ላይ በማስነሳት ነው ፖለቲካውን የሚሰራው ያንን ካላደረገ ግን ሁሉም ብሔሮች እኩል ናቸው የሚል ወይ ደግሞ ስለ አንድነት የሚወራበት ደረጃ ላይ ከደረሰ ግን የብሔር ፖለቲካ ስለማያስፈልግ የብሔር ፖለቲካ ላይ መሰረት ያደረጉ ፓርቲዎች ይከስማሉ ማለት ነው ያን ተፈጥሮ ወደ መክሰም ደረጃ እንዳይደርሱ ሁልጊዜ ሰውም በሰው ላይ ማነሳሳት መቃወም ሁልጊዜ የሁልጊዜ አጀንዳቸው ነው የሚሆነው ስለዚህ አሁን ድንገት መጥቶ ስልጣን እጃቸው ላይ ቢወድቅ በስርዓት ያስተዳድሩታል ወይ እኔ ጥያቄ አለኝ የትዝታው ሳሙኤል ጉዳይም ከዚህ የተለየ አይደለም ሁልጊዜ ምንድነው መቃወም ሁልጊዜ አንዱን አካል እየመረጡ የሆነ ደግሞ አሁን እኮ አንዳንድ ጊዜ ለደህነት እምነት ሃይማኖት ስናወራ ስለመዳን ነው የምናወራ አይደለ ለደህነት የሚጠቅሙ ነገሮች ላይ እንኳን አይደለም ጥያቄ ሲያነሳ የምታዩት አሁን ለደህነት የሚጠቅሙ የእግዚአብሔር ህልውና ላይ ስለመዳን ነገረ ደህነት የሚባል ትምህርት አለ ቤተክርስቲያን እዛ ላይ የሚነሱ ጥያቄዎች በጣም ብዙ ናቸው እዛ ላይ መነጋገር ሲቻል ግን ፕሮቮክ አድርጎ የሆኑ ሰዎችን ስሜታዊ አድርጎ የማይሆን ቃል ለማናገር በሚመስል መልኩ ትችት ነቀፋ እንደዚህ አይነት ያሉ ነገሮችን መናገር አግባብ አይደለም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በነገራችን ላይ ለታቦት ስለመስገድ የምትሰጠው ምላሽ አለ እሱን አይቶ አይ ይገባል አይገባም ብሎ መወሰን የግለሰቡ ድርሻ ነው የሚሆነው አሁን እኔ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የምታስተምረው ትምህርት ይሄ ነው ተብሎ ቢነገረኝ አይ ይሄማ ልክ ነው ከመጽሐፍ ቅዱስ አንጻር ብዬ የመከተል አይ ይሄማ ልክ አይደለም ብሎ ያለመከተል ሙሉ መብቱ የኔ ነው አይ እንደዚህ ነው እሷ እያሉ መጨመንትን ማለት ማዋረድ
متاكبراچون نوايات قدسات قدوسانوچوان ماوار الدرجه مدرس گن اغباب ادله قدم اندالنو لينگر بميگباو قوانقوا سراتون درزون بتبك قوانقوا مناگر يكبال اهو مرس سايسيت قرتو ادلم سله تابوت بنگراچ لي لمثال ياون لانچات نو ميسگدوت انزي سوچ بلو بزو گزي اورال تزتاو ساموئيل يا اورثودوكس ممرا مينگروت ازا تابوت لي አልፋና ኦሜጋ የሚል የክርስቶስ ስም ተጽፏል እና ደግሞ ጉልበት ሁሉ ለክርስቶስ ስም ይንበረከክ የሚል ጥቅስም አለበት ለዛ ነው ከሌሎች ነገሮች ለይተን የክርስቶስ ስም ስላለበት እንሰግደው የሚል አመክንዮ ያቀርባሉ አሁን ክርክር እዚህ ጋር ማብቃት አለበት ለንጨት ነው የሚሰግዱት የሚል አንድ ተቃውሞ አለ አይ ለንጨቱ ሳይሆን እዛ ላይ ለተጻፈው ስም ነው እንሰግደው የሚል ሌላ ደግሞ ምላሽ አለ ይሄንን እኔ አነጻጽሬ የተሻለኝን መውሰድ የኔ መብት ነው አይ እንደዚህ ቢሉም እኮ እነሱ ከንጨት ከመስገድ ወጣው አያውቁም እነሱ ድሮም በአዳም ለኮስት ላይ ያሉት የሚል የማይገባ ንግግር መናገር ከኔ ይተበቅ አይ ለኢየሱስ ክርስቶስ ስም ስገዱ የሚል ነገር ቢኖርም እዛ ላይ መጻፍ አግባብ አይደለም የሚል አቋም ካለ እሱን በትክክል ማስረዳት ነው አለዛም ምርጫውን ለምእመኑ መተው ነው ማለት ነው ስለዚህ እንደዚህ ባለ መንገድ በተስተዝተው ሳሙኤል በሚሄድበት መንገድ ብዙ ነገሮች ቢነገሩ ሊፈጠር የሚችለው በሃይማኖቶቹ መካከል መቃቃር ነው ደሞ ሌሎች ጥሩ አመለካከት ያላቸው አሁን እቺ ፓስተር አገልጋይነች ፕሮቴስታንት አገልጋይነች ግን ሊነገር በሚገባው ቋንቋ እየተናገረች ነው ያለችው ማክበር ይገባል ሌሎችንም የኛን እንዲከበርልን እንደምንፈልገው ሁሉ የሌሎችንም እናተም ማክበር ይገባል የሚል በጣም በቃ ይሄ አብሮ ለመኖር ፍላጎት ያለው ሰው የሚናገረው ንግግር ነው የተናገረችው በዚህ አግባብ መናገር ቢቻል ጥሩ ነው አሁን የተዘታው ሳሙኤል አካሄድ ወደ ምን ይወስደናል ካላችሁ አንድ ቪዲዮ አሁን አሳያችኋለሁ የሆነ ወጣት ተነስቶ የተዘታው ሳሙኤልን አነጋገር ወይ የሚተችባቸው መንገዶች ወስዶ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ታቦት ለማላገጥ ሲሞክር እና ያ ለማላገጥ የሞከረው ነገር ወስዶ ደግሞ አንዳንዶች ለህግ መቅረብ አለበት እስከ ማለት ደረጃ የደረሱበት ነገር ነው የተፈጠረው በቃ አሁን ከተዝታው ሳሙኤል ጭቅጭቅና ንትርክ ለናተርፍ ምን እንችልው ይሄ አይነት የህግ ክርክር ነው የሚሆነው ለማንኛውም ቪዲዮን ጋብዣችሁ ልመለስ በመጀመሪያ ደረጃ ማንኛውም የሃይማኖት ተከታይ በሌላ ሃይማኖት ላይ እንደሚያስጠይቅ ነገር ማድረግ ራሱን የቻለ ወንጀልና ወንጀል የሚያስጠይቀው ነገር ነው ይህን ሰውዬ ወደ ህግ እንዲቀርብልን እንፈልጋለን። እስካሁን ድረስ በተደረጉ ማጣራት እንግዲህ የዚህ ሰው አካውንት ተገኝቷል። ምንም እንኳን ቪዲዮ ዲሌት ቢያደርጉም አካውንቱን ዲአክቲቬት አድርጎታል። ስሙ እንግዲህ መላኩ ታፈሰ ይባላል። ይሄ ነው ፕሮፋይል ፒክቸሩ፣ ይሄ ነው የሱ አካውንት። ወደ 3000 የሚደርሱ ሰዎች ተከታዮች አሉት። ዛት ሚንስ እንግዲህ በሚገኝበት አካባቢ ይሄ ሰው ፌመስ ብሎ ነው የሚያስቡ። ስለዚህ እሱን ለማግኘት እጅግ በጣም ቀላል ነው፣ ራሱን ቢደብቅ ምንም እንኳን ማለት ነው። ሰው ይህንን ሰውዬ አፈላልጎ ለህግ አካል ማቅረብ የአንድ ሃይማኖት ተከታይ ሪስፖንሲቢሊቲ ብቻ አይደለም፣ የሁሉም ሃይማኖት ተከታይ ሪስፖንሲቢሊቲ ነው። እንግዲህ እንዳያችሁት ነው አሁን ይሄ ልጅ ለህግ ይቅረብ ምናምን የሚል ጥያቄ የተነሳበት ልጅ ልክ ተዝታው ሳሙኤል ያደረገውን አይነት ነገር ነው ያደረገው። የሆነ ካርቶን ነገር በሆነ ፎጣ ሸፍኖ ኦርቶዶክሶች ታቦት እንደዚህ ነው ምናምን የሚል ምልክት ሰጠ። ከዛ ወሮ ደግሞ በጫማ መጣው ምናምን። አሁን ይሄ ወደ ምን ይወስደናል? እንዲህ አይነት መናን እንግዲህ አሁን የተዝታው ሳሙኤል ፍሬ ማለት ይሄ ነው። ወደ ምን ይወስደናል? መከባበር አለ ወይ ማሃሉ? በረጅም ዘመናት አንድ ሀገር ውስጥ ሆነው ተከባብረው የኖሩ ሃይማኖቶችን ማቃቃር አይሆንም ወይ? አሁን ይሄን ልጅ ለህግና ቀርበው የሚል ጥያቄ እንግዲህ እነዚህ ሰዎች ማቅረብ ጀመሩ ማለት ነው። ይሄ ልጅ ለህግ ቢቀርብ አሁን ማንነቱ ታውቆ ምናምን እና ለህግ ቢቀርብ ከዛም ይነሳው ጥያቄ ምንድነው? ኦርቶዶክሶች ጴንጤውን አሳሰሩት ምናምን የሚል ደግሞ ሌላ ንትርክ ማለት ነው። በቃ የተዝታው ሳሙኤል አካሄድ መጨረሻው ትርፉ ይሄ ነው። ይሄንን ነው የምናገኝበት። የሌላውን ብናምንበትም ባናምንበትም የሌላውን ሰው ነገር ማክበር መቻል አለብን፣ አለዛ የኛ ሊከበር አይችልም። የሌላውን ስናከብር ነው ይሄም የሚሆነው። ከዚህ በፊት ታስታውሳላችሁ አንዲት ልጅ ቤተ ክርስቲያን ውስጥ ሆና የፕሮቴስታንት መዝሙር ዘመርሽ ተብላ ስንት ጭቅጭቅ እንደተፈጠረ፣ እንደውም እቺ ልጅ በቃ ትገደል አይነት ሁሉ ዘመቻ የሄደ እንትን ያሉባት አሉ። ልጅቷ ብልህ ልጅ ነች እና አጠገቧ ያሉትም ዙሪያ ያሉትም የመከሯትም ብልሆች ናቸው።
እዛው ቤተ ክርስቲያን ሄደ ይቅርታ ጠየቀችና ነገሩ ረገበ እንጂ የተፈጠረው ነገር በጣም የሚያሰጋ ለስጋት ለህይወቱም የሚያሰጋ ደረጃ ሁሉ ደርሶ ነበር። አሁን ያ ነገር እንግዲህ በእንደዛ አለፈና ፎይ ሲባል እንደዛ አይነት ነገር ደግሞ ተመሳስሎ ይመጣል። አሁን ታቦት በዚህ መጠን በሚከበርበት ወቅት ደግሞ ወቅት ተጠብቆ በጥምቀት ሰዓት ሲሆን ደግሞ ሰው ስሜታዊ ይሆናልና የማይፈልግ ነገር እንዲያደርጉ መገፋፋትም ሊሆን ይችላል። በጣም ጥንቃቄ የሚፈልግ ነገር ነው። ደጋግመን እንደምንለው ሃይማኖት በጣም ሴንሲቲቭ ነው። የሰው ልጅ በተለያዩ አጋጣሚዎች ምድር ላይ የሚኖርባቸውን መስተጋብሮች ሊታገስ ይችላል። ምክንያቱም ነገ ከነገ ወዲያ መሞት አይቀርም የሚል አንደርስታንዲንግ ስላለ ሰው መሞት አይቀርም። እንደምታውቁት ብዙ ሰው ሁሉም ሰው ሟች ነው። ስለዚህ መሞት አይቀርም ስለሚል ምድር ላይ ባሉት መስተጋብሮች የሚታገሳቸው ኒ በቃ ነገ ስለመሞት ምናምን ቢሆንም ብሎ የሚያልፋቸው ነገሮች አሉ። ዛሬ ሞቶ ነገን ተስፋ በሚያደርግበት ሃይማኖቱ ግን ስትመጡ የሚታገሰው ነገር የለም። ምክንያቱም ስለ ሃይማኖት ስታወሩ የምታወሩት ከዚህ ዓለም ባሻገር ስላለው ነገር ነው። ብዙዎች ሃይማኖት እንደዛ ናቸው። ህይወት እዚህ ምድር ላይ ያበቃል የሚል ፍልስፍና እንዳለ ጠፍቶኝ አይደለም፣ ግን ኢትዮጵያ ውስጥ ያለው ማህበረሰብ የሚበዛው ኦልሞስት ኦል ማለት በሚቻል ደረጃ ሃይማኖተኛ ነው። ሁሉም ሃይማኖቶች ደግሞ ከሞት በኋላ ስላለ ህይወት ያወራሉ። ሞት ማለት እዚህ ምድር ላይ ያለ ህይወት አልቆ ለሌላ አዲስ ህይወት መወለድ ማለት እንደሆነ ነው የሚሰብኩት። ስለዚህ ይህንን ነገሩን ስትነኩበት የሚቀጥለውን ህይወቱን እንደነካችሁበት ነው የሚያስበው። ለዛ ነው በጣም ሴንሲቲቭ የሚሆነው የሃይማኖት ጉዳይ። ይህን ሴንሲቲቭ የሆነ ጉዳይ በዚህ መጠን ዲስክሬስ ማድረግ፣ አለማክበር፣ ማዋረድ ማለት ምን ማለት ነው? የሃይማኖት ሰው ነኝ ከሚል ሰው ይጠበቃል ወይ? ይሄ ነገር ሰው የሃይማኖት ሰው ነኝ ሲል እኮ አነጋገሩ የታረመ፣ አካሄዱ የታረመ፣ አኗኗሩ የታረመ፣ አንዳንድ ጊዜ በሚናገረው ንግግር ብቻ ሳይሆን በህይወቱ ራሱ የሚሰብክ ሰው ነው አይደል የሃይማኖት ሰው የሚባለው። እነዚህን ሰዎች ግን እንደምታዩቸው ነው። የአንዱን እምነት ለማንቋሸሽ የሚሄዱበት ጥግ ይሄድ እዚህ ድረስ ነው። ከዚህ ምን እናተርፋለን? አሁን ትልቁ ነገር ምን ይተርፋል ከዚህ? የሃይማኖት ተቋማቱ እርስ በርስ ያላቸውን መከባበር በሃይማኖት አባቶች ደረጃ እናያለን። ግን እንደዚህ መምህራንን በሚሉ ከአንዱ ቦታ ወጥቼ አንዱ ጋር ገብቻለሁ በሚሉ እና እንደዚህ ደግሞ የት መጣነታቸው ከማይታወቅ ሰዎች የምታዩት ነገር ግን በሃይማኖቶቹ መካከል ያለውን መከባበር እንዳይንድ እኔ እሰጋለሁ። በጊዜ ሂደት እንዲህ አይነት ነገሮች ተቋማዊ ቅርጽ እንዳይዙም እሰጋለሁ። ተቋማዊ ቅርጽ ያዙ ማለት ልዩነቱ ላይጠገን ተሰበረ ማለት ነው፣ ላይቀጠል ተቆረጠ ማለት ነው። ይሄ ሁሉ ከመሆኑ በፊት ግን አካሄዳችን ላይ ጥንቃቄ ማድረግ ከብዙዎቻችን ይጠበቃል። እነዚህ ነገሮች እንደዚህ ካነሳን ሊበረታቱ የሚገባቸው ጉዳዮች የሉም ወይ የሚል ጥያቄ ማንሳት አለብን። የቅድሙ መጀመሪያ የጋበዝኳችሁ ቪዲዮ ላይ ሀሳቡን ያነሳችው ፓስተር በጣም እጅግ በጣም ሊበረታታ የሚገባ አካሄድ ነው የሄደችው። አሁን እሷ ዘላ ታቦትን ስለመንቀፍ አሁን እኮ ታቦትን ትቀበላለች ማለት አይደለም፣ እቺ አገልጋይ አትቀበልም እኮ። ግን እንደዚህ አድርገን መናገር ማዋረድ የለብንም የሚል ትክክለኛ አካሄድ ነው የሄደችው። ጥያቄ ካላት በሚገባው መንገድ ልትጠይቅ ትችላለች ማለት ነው። የማታምንበትን ነገር ግን አላምንበትም ብላ ትተዋለች። በቃ ከተውከው ተውከው ነው፣ ወደዛ ዞር ብለ ውሻ ወደ ተፋሁት ይመለሳል እንደሚባል የተፋሁን ነገር መላስ አይጠበቅብህ። ስለዚህ የዚች ፓስተር አካሄድ በጣም የሚበረታታ በሃይማኖቶች መካከል ያለውን መስተጋብር ጤንነቱን ጠብቆ እንዲቆይ የሚያደርግ እና ብዙ ሰው አርአያ አድርጎ ሊወስዳት የሚገባት ሰው ነች። በጣም ልናበረታታት ይገባል። ከዚህ ውጭስ ሌላ የሚበረታታ ነገር የለም ወይ ካልን እዚሁ ጥምቀት ላይ የእስልምና እምነት ተከታዮች ለኦርቶዶክስ እምነት ተከታዮች ለአገልጋዮቹ ያደረጉት በጣም ሊበረታታ የሚገባ ብዙዎቻችን ልንማርበት የሚገባ ጉዳይ አለ። እሱን ደግሞ ቪዲዮ በመጨረሻ ልጋብዛችሁና እመለሳለሁ። Yeah.
እንግዲያው ይህንን ቪዲዮ እንዳያችሁት የእስልምና እምነት ተከታይ የሆኑ ወንድና ሴት ምናልባት ባልና ሚስት ሊሆኑ ይችላሉ ብዬ ገምታለሁ። ድሬዳዋ የተከሰተ ነገር ነው። ድሬዳዋ ብዙዎቻችን የፍቅር ከተማ በመሆኗ እናቃታለን። አሁን ያሉት ከንቲባም ከዚህ በፊት ለቁልቢ ገብርኤል ንግስ ወደ ድሬዳዋን አልፈው ወደ ሐረር ምናምን የሚሄዱ ተጓዦችን መንገድ ላይ ውሃ እየሰጡ ሳቾ ሙስሊም እንደሆኑ እናቃለን። ውሃ እየሰጡ በፍቅር ተቀብለው እንደሸኙአቸው እናስታውሳለን። እና ድሬዳዋ የፍቅር ከተማ መሆኗን ብዙዎቻችን እናቃለን። ያንንም የሚመሰክር ነገር ነው ያየ ነው። የኦርቶዶክስ ዘማሪዎች ናቸው እነዚህ ሰንበት ትምህርት ቤት አገልጋዮች ናቸው። እንደምታውቁት የጥምቀት በዓል ሲከበር 3-4 ቀን ረጅም በፀሐይ ላይ የመዘመር እንደዚህ አጋጣሚዎች ስላሉት መድከም ምናምን ይኖራል። ያቅማንስ ምናምን ሊፈጠር ይችላል። ያንን ታሳቢ አድርገው የሚቀምሱት ነገር ይዘውላቸው አደባባይ ወጥተው እየዘመሩ ባሉበት ሁሉ ነው ገብተው ያስተናግዷቸው። አሁን እነዚህ ሰዎች ሲገቡ ዞር በሉ መዝሙራችን አትረብሹ ያላቸው የለም። እነሱም ደግሞ እነዚህ ደግሞ ኦርቶዶክሶች አይደሉም የሚያመልኩት ሌላ ነው ብለው ሳይጠየፉ ምግብ አዘጋጅተው ስራዬ ብለው ማለት ነው ምግብ አዘጋጅተው እንደዚህ ሲያድሉ እናያለን። አሁን ይሄ በሃይማኖቶች መካከል ያለውን መስተጋብር እንዴት ባለ ጥሩ ሁኔታ የሚያስቀጥል መሰላችሁ? ቅድም ፓስተሩ ያደረገችው አካሄድ በጣም ይበረታታ ነው። እነዚህ ሙስሊሞች ያደረጉት አካሄድም ይበረታታ ነው። አሁን ከዚህ ምን አይነት እንዴት ያለ ፍቅር ከዚህ በኋላ የሚመጡ ትውልዶች ለትውልድ የሚቀር አሁን የታሪክ የሆነ ቪዲዮ ነው። ምን እንደው ይሄ በቪዲዮ ወጥቶ ታየ እንጂ ሁላችንም በየአካባቢያችን እንዲህ አይነት አጋጣሚዎች አዲስ አይደሉም። እናያለን፣ እናስተውላለን። በየመንገድ ስንሄድ በዓሉንም ስናከብር ስንንቀሳቀስ የምናየው ነገር ነው፣ የተለመደ ነገር ነው። እና በሃይማኖቶች መካከል ሊኖሩ የሚገባው መስተጋብር እና ጥሩ የሆነ ማሳያ እንግዲህ አንዱ እንደዚህ አይነት ያሉ ቪዲዮዎች ናቸው። ስለዚህ ብዙዎቻችን ብቻ አይደለም ምናልባት ሁላችንም ብንሆን እንዲህ ካሉ ጉዳዮች ተምረን በሃይማኖቶች መካከል ሊፈጠሩ የሚችሉ ቅራኔዎችን ማስወገድ ከብዙዎቻችን ይጠበቃል። ይሄ ካልሆነ ቅድም እንዳልነው ቅራኔዎቹ፣ እነዚህ መገፋፋቶቹ፣ ገፍቶ መጣሉ በተቋም ደረጃ ይሆንና የማንቀጥለው ነገር ሊፈጠር ይችላል። ያ ከመሆኑ በፊት ግን ምናልባት ቢረፍድም ግን አልመሸምና ቶሎ እንደዚህ አይነት ነገሮችን ማስቆም ይገባል። ቤተ እምነቶቹ በራሳቸው ውስጣቸው ሆነው አላስፈላጊ ነገር የሚናገሩ ሰዎችን ተዉ ማለት እና በጣም ደግሞ ካስቸገሩ አይ እነዚህ የኔን ሃይማኖት አይወክሉም የሚል ግልጽ አቋም መያዝ አለባቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሆነው ሌላ እምነት የሚነቅፉ የማይገባ ንግግር የሚያደርጉ ብዙ ሰዎች አሉ። እነዚህን ቤተክርስቲያኒቱ መገሰጽ በስርዓቷ ልክ መቅጣት ይገባታል። አይ ብለው አላርፍ ካሉ ደግሞ የኔ አካል አይደሉም ማለት ይጠበቅባታል። ፕሮቴስታንት ውስጥ ያሉትን በተመሳሳይ በእነሱ ተቋም ውስጥ ሆነው እንደዚህ አይነት አላግባብ ነገር የሚያደርጉ ሰዎችን የሚገባውን ቅጣት መስጠትና እምቢ ካሉ አላደርግም ካሉና አልታዘዘም ካሉ እነሱም አካል የእኛን አይወክልም የሚል ነገር ይጠበቃል። የእስልምና እምነት ውስጥ ያሉትን እንደዚህ የሚናገሩ ሰዎች አሉ፣ እነሱን መተው። እነዚህ ደግሞ በጎ ስራ የሚሰሩትን እንደነዚህ ያሉ ሰዎችን ደግሞ ማበረታታት በጣም ከሁላችንም ይጠበቃል። አለዛ ብዙ ሃይማኖቶች፣ ብዙ ብሔሮች፣ ብዙ ቋንቋዎች፣ ብዙ ጎሳዎች አንድ ላይ ተጠራቅመው የሚኖሩበት ሀገር ስለሆነ አንድ ጊዜ የተለኮሰ እሳት ማጥፋት በጣም ከባድ ነው የሚሆነው። ያ ከመሆኑ በፊት ያልናቸውን ነገሮች ሊስተካከሉ የሚገባቸውን ነገሮች አስተካክሉ፣ ሊቀጥሉ ሊበረታቱ የሚገባቸውን እንደዚህ ያሉ ጉዳዮችን ደግሞ እያበረታቱ መቀጠል ከብዙዎቻችን ይጠበቃል ለማለት ነው ተመልካቾቼ፣ እነዚህን ቪዲዮዎች ዛሬ ወደ እናንተ ያደረስኩት። ስለዚህ በዚህ አግባብ
ንግግራችን በታረመ መልኩ ጥያቄዎችን እየጠየቁ መግባባቱን መፍጠሩ መማማሩ ቢቀጥል መልካም ነው የሚል መልእክት ማስተላለፍ ፈልጋለሁ። ለዛሬ ያስኩላችሁ ቪዲዮዎች እነዚህ ነበሩ። በሌላ ጊዜ ደግሞ እንደዚሁ መነጋገሪያ የሆኑ ወቅታዊ የሆኑ እና ደግሞ ሊባልባቸው ሊወራባቸው የሚገቡ ቪዲዮዎችን ደግሞ ሰብስቤ ወደ እናንተ መምጣቴን መቀጥሎም ይሆነው። እስከዛው ግን ዛሬ አብራችሁኝ ቆይታችሁ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ሐሳብ አስተያየት ካላችሁ በሐሳብ መስጫው ሳጥን ውስጥ በኩል አድርሱን። ቪዲዮቻችን ላይ ደግሞ በሚሄዱ ስልክ ቁጥሮች በኩል መደወልም እና በቴሌግራም አድራሻችንም በኩል ደግሞ እነዚህ ጉዳዮች ሊነሱ ይገባሉ የምትሏቸውን ጉዳዮች ልታካፍሉን ትችላላችሁ። ለፕሮግራማችን ግብአት ይሆኑናልና እሱን ማድረጋችሁን አትዘንጉ። አብራችሁን ቆይታችሁ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በሚቀጥለው በሌሎች ቪዲዮዎችና በሌሎች ርዕሰ ጉዳዮች ደግሞ አገኛችኋለሁ። እስከዚያው ጤና ይስጥልኝ።